ሰላም ሰላም የሀገሬ ልጆች እንዴት ናችሁ? ይሄንን ቪዲዮ መተመለከቱ እንኳን በሰላም መጣችሁ። ዛሬ ገና እዚህ ቻናል ላይ መጣችሁ ሰብስክራይብ አድርጋችሁ ቤተሰብ ሆኖ ቤተሰቦቼ ደግሞ እንኳን በሰላም መጣችሁ። እሺ እንግዲህ ዛሬ ይዤላችሁ የመጣሁት ርሱ ላይ እንደምትመለከቱ ያው ለጠንቃቄና ምናልባት የማታውቁ ካላችሁ ላሳውቃችሁ ነው የመጣሁት። እሺ ሻምፖ፣ ኮንዲሽነር፣ የፀጉር ቅባቶችን፣ ክሬሞችን ስትገዙ ጥንቃቄ እንድታረጉ ነው፣ እያነበባችሁ እንድትገዙ ነው። እንግዲህ እኔ የገጠመኝን ነው ማሳያችሁ። ሻምፖ ላይ ወይም ደግሞ ኮንዲሽነር ላይ፣ የፀጉር ክሬሞች፣ ቅባቶች ላይ የእባብ ዘይት ይካተታል ማለት ነው። ወይም ደግሞ የእባብ ዘይት ተብሎም ስኔክ ኦይል ተብሎም የሚሸጥ አለ፣ አሁን አሳያችኋለሁ ማለት ነው። እና ያንን እንግዲህ ተጠንቀቁ። ምናልባት አሁን እኔ የማሳያችሁ ስዕሉ ምስሉ የእባቡ ይታያል፣ ግን የማይታይ አለ። ምንም ስዕሉን ወይም ፎቶን ሳያስቀምጡ በጽሁፍ ብቻ የሚጠቅሱም አሉ። ያንን እንግዲህ በጣም ጥንቃቄ ያስፈልጋል። ስትገዙ ማንበብ አለባችሁ፣ አንብባችሁ መግዛት አለባችሁ። እዚህ ጋር እንግዲህ እኔ የማሳያችሁ የጓደኛዬ ነው፣ ሌላ ዜጋ ናት። ይህንን ትጠቀማለች። እዚህ ጋር እንደምትመለከቱት ያኛው የነጭ ሽንኩርት ክሬም ነው፣ የፀጉር ቅባት ነው፣ ቆንጆ ነው እሱ። ይሄኛው ደግሞ እንግዲህ የእባብ ዘይት ነው። እዚህ ጋር እንደምትመለከቱት እንደ ጭቃ ቅባት ያለ ነው። ፀጉር ላይ ሲሆን ይቀልጣል፣ እንደ ክሬም ሳይሆን እንደ ቅባት ነው። ጭቃ ሆኖ የጭቃ ቅባት ያው ዘይት ነገር ነው፣ ክሬም አይደለም ማለቴ ነው። ምናልባት ያው ስትመለከቱ ዲፕ ኮንዲሽነር ብላችሁ ታዩ ይሆናል፣ ግን አይደለም፣ እንደ ቅባት ነው፣ እንደ ኢትዮጵያ ቅባት ነው። ፀጉር ላይ ሲሆን ይቀልጣል። ስለዚህ ያው እሷ ትጠቀማለች፣ አረቦችም ይጠቀማሉ። እውነት ለመናገር ያው ሌላ ዜጎች አረቦች በጣም ነው የሚጠቀሙት። ፀጉር ያበዛል፣ ያስረዝማል፣ ያሳድጋል ይላሉ። እኔ ግን ያው እሷ ስትጠቀም አያለሁኝ። በጣም ነው የሚያስጠላኝ፣ ደግሞ በጣም ነው የምፈራው። እቃው ራሱ ያስጠላኛል ሳየው ማለት ነው። ግን ያው እናንተ ማወቅ ስላለባችሁ ምናልባት የማታውቁት ነገር ካለ ብዬ ያንን ላሳያችሁ ነው የመጣሁት። እና እንግዲህ እዚህ ጋር እንደምትመለከቱት እዚህ ጋር ፎቶን እዩት፣ እንደዚህ ይሸጣል። ፎቶን ደግሞ ሳያስቀምጡ ስም ብቻ አድርገው ስሙን ብቻ ስኔክ ኦይል ብለው ጽፈው የሚሸጥ አለ። በዛን ጊዜ እናንተ ካላነበባችሁ ለፀጉር ቆንጆ ነው ሲባል ዝም ብላችሁ ገዝታችሁ ልትጠቀሙ ትችላላችሁ። ጥንቃቄ አድርጉ። ሻምፖ ላይም በሻምፖም ይሸጣል። እኔ እንደውም አንዴ አሰሬ ገዝታልኝ ይዛ መታለች ሻምፖ ግዢልኝ ብያት፣ ማለት እኔ የምፈልገውን አይነት ሻምፖ ነበር ጽፌ የሰጠኋት። እሷ ግን እሱን ስላጣች ዝም ብላ ሻምፖ ገዝታ መጣች። ግን ይዛ የመጣችው ሻምፖ ስኔክ ኦይል የሚል ያለበት ሻምፖ ነው ሳነበው ማለት ነው። እንደማልጠቀም ነግሬያት መለስኩላት። ለነገሩ እሷም ገዝታለች እንደኔው አይነት ማለት ነው። አንድ አይነት ነው ገዝታ የመጣችው። ከዛን ጠየቀችኝ፣ ለምንድን ነው የማትጠቀሚው? ይሄ እኮ በጣም ቆንጆ ነው ስትለኝ ነገርኳት። እንግዲህ የእባብ ዘይት እንዳለበት ስኔክ ኦይል አለበት ብዬ ነገርኳት። ቆንጆ እኮ ነው ታዲያ፣ በጣም ቆንጆ እኮ ነው ምናምን አለችኝ። አይ እኔ አልፈልግም፣ በጣም ነው የሚያስጠላኝ አልኳት። ያው እሷ ትጠቀማለች፣ ቅድም እንደነገርኳችሁ ክሬሙንም ዘይቱንም ሁሉንም ነገር ትጠቀማለች። ለፀጉር በጣም ቆንጆ ነው ይላሉ። እንግዲህ አጠቃላይ ሌላ ዜጎች አረቦች ሁሉም ይጠቀማሉ። ስለዚህ እኔ አሁን እንደዚህ የምላችሁ ለምንድን ነው በኮንዲሽነር ወይም በሻምፖ እንደዚህ ካላነበባችሁ ስትገዙ አንብባችሁ ግዙ። አይታወቅም፣ ተደባልቆ ይመጣል የምን ዘይት እንዳለበት። አሁን በብዛት ኮንዲሽነር ሻምፖ ሲገዛ የአንድ ነገር ኦይል አለ ውስጡ ማለት ነው። ስለዚህ ያንን የምን ኦይል ነው የሚለውን ማንበብ አለባችሁ። የማታውቁ ከሆነ ራሱ በሰው በሚያውቅ ሰው ማስነበብ አለባችሁ እንጂ ዝም ብላችሁ አትጠቀሙ። ለጥንቃቄ ነው። እንግዲህ ውስጡን አሁን ላሳያችሁ፣ እዚህ ጋር ከፍቼ ማለት ነው። ይህንን ይመስላል ውስጡ። ልክ ጭቃ ቅባት፣ የኢትዮጵያን ጭቃ ቅባት ነው የሚመስለው። ውስጡ ይህንን ይመስላል።
ያው ሲታይ ምንም ለውጥ ምንም ልዩነት ያለው ነገር የለም። ጭቃ ቅባት ነው የሚመስለው። ሽታው ምንም ሌላ ነገር የለም። ዝም ብሎ ያው እንደ ማንኛውም ቅባት ነው ሽታው ማለት ነው። ግን ያው በጣም ከባድ ነው። የእባብ ዘይት ተብሎ እንዴት ሰው ጭንቅላት ላይ ይቀባል? በጣም ከባድ ነው። እና ይሄ የነጭ ሽንኩርት ዘይት ነው፣ ክሬም ነው። ያው እንደ ዘይት ነው፣ ክሬም ሳይሆን ያው እንደ ቅባት ነው። ይሄ በጣም ቆንጆ ነው። ያው ከዚህ ከእባቡ ነፃ ነው። ነጭ ሽንኩርት ብቻ ነው በሱ የሚዘጋጅ ነው። እንደዚህ አይነት ገዝታችሁ መጠቀም ትችላላችሁ። ግን ለማንኛውም ስትገዙ አንድን ነገር አንብባችሁ ግዙ። በጣም አስቸጋሪ ነው። ያው ሌላ ዜጎች ይጠቀማሉ። ያው ከኔ ጋር ያለችዋ ልጅ ትጠቀማለች። ጸጉሯም ረዥም ነው እንግዲህ ትጠቀማለች። መሽመሽ እንደምትጠቀምም አላቅም፣ ብዙም ልብ አልላትም ማለት ነው። ግን እኔ በጣም ነው የሚያስጠላኝ። እቃውን ራሱ እንደዚህ ፊት ለፊት አታስቀምጥም፣ ወደዛ እንትንላታለውኝ እና በጣም ነው የሚያስጠላኝ። እሷ እንደውም ትስቀብኛለች። እንስሳ እኮ ነው እባብ ማለት እንስሳ ነው። ምን ችግር አለው? እንደ ማንኛውም እንስሳ ነው። ለምንድን ነው እንደዚህ የምትዩ? እንደውም በጣም ነው የምትቃወመኝ። ለምን እንደዚህ ትፈሪያለሽ? ለምን እንደዚህ ትሳደቢያለሽ? ትለኛለች እና በጣም አስቸጋሪ ነው። እንግዲህ እኛ ኢትዮጵያዎች እንደዚህ ተሳቢ ነገሮችን በጣም ነው የምንፈራው። እና ለማንኛውም ይህንን ቪዲዮ ይዤላችሁ የመጣሁት ለጥንቃቄ እንዲሆናችሁ ነው። ተጠንቀቁ። ስትገዙ ማንኛውንም ነገር ስትገዙ ጥንቃቄ ያስፈልጋል። እዚህ ጋር መሀል ላይ የምትመለከቱት ይሄኛው ማለት ነው ቆንጆ ዲፕ ኮንዲሽነር ነው። ከማር ነው የሚዘጋጀው። በጣም ቆንጆ ነው። ይህንን ገዝታችሁ መጠቀም ትችላላችሁ። በጣም ቆንጆ ነው። ማርና ወተት ስንትን ተብሎ የተዘጋጀ ነው። ይሄም በጣም ቆንጆ ነው። የነጭ ሽንኩርቱ ይህንንም ገዝታችሁ መጠቀም ትችላላችሁ። እና እንግዲህ ለማንኛውም የእባቡን አደራ ለማንኛውም እያያችሁ ግዙ ለማለት ነው። እንግዲህ መረጃዬን እንደምትወዱት ተስፋ አደርጋለሁኝ። ከወደዳችሁት ላይክ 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 አድርጉ። ያልገባችሁ ጥያቄ ካለ ኮሜንት ላይ ጠይቁኝ፣ እመልሳለሁኝ። የሀገሬ ልጆች በያላችሁበት ቦታ ሰላማችሁ ብዝት ይበል። ይሄንን በሽታ ከሀገራችን ከዓለማችን ፈጣሪ ያጥፋልን። እንግዲህ ጓደኞቼ እንግዲህ እንደምታውቁት ሰሞኑን ከውበት ጤና ይበልጣል በሚል የማስተላልፈው በቫይረሱ ዙሪያ ነበረ። አጠቃላይ የኮሮና ቫይረስ ያንን ስለሱ ነበር የሚተላለፈው በቻናሌ ማለት ነው። ምክንያቱም ከጠቀማችሁ በሚል ነው። እና ያው ስለ ውበት በዚህን ሰዓት ማሳየቱ ብዙም ስላልታየኝ ነው። እና ብዙ ግን ያዘጋጀሁት ቪዲዮ አለ፣ ስለ ጸጉርም፣ ስለ ቆዳ አያያዝ፣ አጠቃላይ ብዙ ነገር ያዘጋጀሁት አለ። እያንዳንዱ አቀርባለሁኝ። እንግዲህ ስለነበረን ቆይታ አመሰግናለሁ። ስለተመለከታችሁኝም አመሰግናለሁ። ለእናንተ ይጠቅማል ያልኩትን በሙሉ አቀርብላችኋለሁኝ። እንግዲህ የሀገሬ ልጆች በያላችሁበት ቦታ በድጋሚ ሰላማችሁ ብዝት ይበል። ቻው።